ሚኒስትር አብይ አህመድ ወደ ግንባር መሄዳቸውን ይፋ ሲያደርጉ ቀላል ውሳኔ አይደለም ጠቅላይ ሚኒስትር አብይ አህመድ በዚህ በጣም ፈታኝ በሆነ ወቅት ላይ የዓለም ሀያል አገርነን የሚሉት ሁሉ በተሰለፉበት ሰዓት ላይ ነው ይሄንን መስዋዕትነት ከፍላለው ግንባር ላይ ሆኜ ብለው የተነሱትና ይሄ ብዙ ትርጉም ነው ያለው ቴሌቪዥን በኢትዮጵያ ልውና ከመጣ አንገቴን ቀላለሁ የሚል ግር ሲናገር ለፕሮፓጋንዳ እንዳልሆነ የሚናገረው ለለበጣ እንዳልሆነ ከምሩ እንደሆነ ከሚያቁ ጥቂት ሰዎች መካከል አንዱ እኔ ብዬ ነው ከጠቅላይ ሚኒስትሩ ጋር ያረራቃቸው ትልቁ ነገር ጠቅላይ ሚኒስትሩ ከቲፒልፍ ጋር ተደራድሮ በትግራይ ሰላም ማምጣቱ ነው ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ እንዴት ስንበታችሁ እንዴት አላችሁ ይህ በሀሳብ ሜዳችን ላይ በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው ዛሬም አብይ ወደ ግንባር ብለን በርካታ ጉድ እንገላልጣለን በርካታ ጉዶችን እንመለከታለን እነማን ናቸው የሚሉትን ዛሬም እንደተለመደው በቪዲዮ ማስረጃዎች በምስል አስደግፈን እንበረብራለን ከዛ ፊት ሀሳብ ሜዳችንን ሰብስክራይብ ሽር ማድረግ እንዳይረሳ እንዲሁም ደግሞ እዚ ኮመንት መስጫ በምናስቀምጥላችሁ ሊንክ በመግባት የዮሐንስ ኮነር ዩቲዩብ ቻናልን በቅርቡ የላይፍ ስርጭት የምንጀምርበት ቻናላችንን ሰብስክራይብ እንድታደርጉ እንጠይቃቸዋለን። በቃላችን መሰረት በቅርቡ የላይፍ ስርጭታችንን እንጀምራለን አብይ ወደ ዘመቻ ጠቅላይ ሚኒስትር አብይ አህመድ ልጅ እያሉ አንድ ጓደኛ ነበራቸው የጓደኛቸው ጀርቦሴ ይባላል እና ይህ ጀርቦሴ የሚባል ጓደኛቸው ከጠቅላይ ሚኒስትር አብይ አመድ ጋር ኳስ ይጫወት ነበር ኳስ ይጫወት ነበር ያው በልጅነት እድሜያቸው እንደ ማንኛው ኢትዮጵያ ያለች ኳስ ስለሚጫወቱ ኳስ ይጫወት ነበር እናም አንድ ለት ጀርቦሴ ከጠቅላይ ሚኒስትር አብይ አህመድ ጋር ኳስ ሲጫወት ያመሽና ወደ ቤቱ ሊያመራ ሲል ይነግራቸዋል በቃ እንጨት ልቀም ተብዬ ነበር የወጣሁት ግን በቃ ጨዋት አታሉኝ ከእናንተ ጋዋል ይላል ይህን ጊዜ ያኔው ትንሹ አብይ እና ብሎ ከቤታቸው ጓሮ እንጨት ሊያቀብል ይዞት ይሄዳል እንጨት ሊስ እየወሰደለት እያለ እናቱት ዝተወልዴ ያገኙታል እና ምን እያደረክ ነው ሞቲኮ ብሎ ሲጠይቁት የሆነውን ይነግራቸዋል ለምን አነሳሁት ይህንን ዛሬ በርካታ ጀርቦሴዎች ሲዎች ስራቸውን ረስተው የቤት ስራቸውን ዘንግተው የራሳቸውን ነገር ጥለው ከዶክተሩ ጋር ጨዋታ አለመጫወት ሞከሩና ሲመሽ እንጨት ልቀሙ እንደተባሉ ትዘላቸው እንጨት ልቀሙ መባላቸው ትዝ ሲላቸው ጠቅላይ ሚኒስትሩን ከጓሩ አቀብለን እንጨት አሉ ጠቅላይ ሚኒስትሩ ግን በዚህኛው ዙር የትዝታ ወልዴ ጓሮ ገብቶ እንዳደረገው እንጨት መዞ ያቀብላቸው አልፈለገም ምክንያቱም ይሄኛው ሰበዝ ይሄኛው እንጨት ይሄኛውን ጭራሮ አቀብለን ያሉት ከኢትዮጵያ ጓሮ ስለሆነ ነው ዛሬ እኚህን እንጨት አቀብለን ባዮች ስራቸውን የዘነጉ ጨዋታ ያታለላቸው ጀርቦ ሴዎች እንበረብራችኋል ከፋሲሌን ዓለም እንጀምራለን ጋዜጠኛ ፋሲሌን ዓለም በትግራይ በተደረገው ከመከላከያ ጋር በተካሄደው ጦርነት መከላከያውን በፕሮፓጋንዳ ከፊት ሆኖ ካጀገኑ የአዲስ አበባ ከተማ ከንቲባታ ዳናቻ በበይን ጣይቱ ሲሉ ያቆለጳጰሱ ጠቅላይ ሚኒስትሩ ወደ ዘመቻ ሲያቀናም ይህንን ያሉ ግለሰብ ነበሩ ተመልከቷቸው ተሰልፎ መከራውን ሁሉ መከራው የሚያመጣውን ነገር ሁሉ ለመቀበል ፊት የሚሰለፍ ነው ትክክለኛ መሪ ማለትና ጠቅላይ ሚኒስትር አብይ አህመድ በዚህ በጣም ፈታኝ በሆነ ወቅት ላይ የአለም ሀያል አገር የሚሉት ሁሉ በተሰለፉበት ሰዓት ላይ ነው ይሄንን መስዋዕትነት እከፍላለሁ ግንባር ላይ ሆኝ ብለው የተነሱትና ይሄ ብዙ ትርጉም ነው ያለው ማንም መሪ ከወንበሩ ከሞቀ አልጋው ላይ ወይም ላይ ተነስቶ ግንባር ወርጀ ይሄን ትግል ሲል ብዙ ነገሮች ሊያጣ እንደሚችል የህይወት መስዋዕትነት ሁሉ ሊከፍል እንደሚችል ይታወቃል መንገዳቸው ላይ ሁሉ ህይወታቸውን አደጋ ላይ የሚጥል ችግር ሁሉ ገጥሟቸው ነበር ነገር ግን የትግሉ አላማ ምን ያክል ከባድ እንደሆነ በማሰብ ኢትዮጵያ ለኢትዮጵያ አዲሱ ትውልድ ቱል ተመረካኪነትና ባርነትን አላወርስም በሚል ሁሉ ፈተና ተቋቁመው በግንባር ሄደው ዘምተው ህዝቡ እንዲታገል ለማድረግ መስዋዕት መከፈል ያለበት ሁሉ መስዋዕትነት ከፍለዋል ይህንን ያለው ጋዜጠኛ ፋሲል ያለም ካፈር እኳ ብሎ የጠቅላይ ሚኒስትር አብይ አህመድን መንግስት አሁን ላይ ግጭት ጠንሳሽ በግጭት ሀገር መምራት የማይፈልግ ጥንስስ ሰባኪ የበግ የለበሰ ተኩላ እያለ ይተቸዋል እንግዲህ እኔ የጋዜጠኛ ፋሲሊን ዓለምን አንድ ጥያቄ ይጠይቀዋሉ ጽንፈኝነት ጽንፈኛ የሚሆነው አንተ የጠላው ሰው ጋር ሲሆን ነው ወይ ዛሬ አንተ በጀርቦሴ ቦታ ቆመህ እንደ ልብህ በፖለቲካው ሜዳ ጋር ኳስ ስታንቀረቅብ ከርመ ከጠቅላይ ሚኒስትር አብይ አህመድ ጋር ነኝ በሚለው ካምፕ ውስጥ ሲመሻሽ እንጨት መልቀም እንዳለብት እዚ ሲል እንጨት ምዘዝልኝ ብለ ስታጣ እንዲህ አይነት እየዬ እንዲህ አይነት ሙሾ ማውረድ ምን ይሉታል የትግራዩንና ይህንን ጦርነት ምን ይለየዋል ምን ይለዩ አልመሰላችሁ ይሄኛው ምናብ ላይ ያለ ጦርነት ነው አብዛኛው አቃሉ ምናብ ላይ ያለ ጦርነት ነው ሰሞኑን ልክ ዘሜ ጭሷ ዘሜ ጭሷ የካሳን ጭሷ ይሏታል ያራዳ ልጆች ዘሜ በላዳኛው ጎጄ መለኛው በሚለው ሙዚቃ እስክስታ ከመውረድ ውጭ ጠብ የሚል ስራ አማርኛ መሰካካት ይችላል ሰውየ በነገራችን ላይ ትግል ከመምራት ደራሲ ቢሆን የሚቀል ነው ይመስለኛል እና ሰሞኑ በተሰካካ አማርኛ ልክ እንደ ቴክኖክራክቷ ክራክቷ ደሲ አብቅቷል ብላለች እኚህ ሰዎች እርስ በርስ እንደሚባሉ እንግዲህ የሰማ ነው የዚህ ትግል መስራችና መሪ እስክንድር ነጋ እንደነበረ ነው ዘሚጭ ሷም አሁን ያረዳ ልጅ ራሷን መስራች ብላ አቋቁማለች በነገራችን ላይ ብዙ ሩቅ መሄድ አይጠበቅብም እኚህ ሰዎች እንደ ቁምቡርስ ተበላልተው ነው የሚያልቁት ማርክ ማይ ወርድ ተመልከት ዝም ብለ አብይ መሪ አይነካቸው መከላከያ የተኩሰባቸው እርስ በእርሳቸው ግን እንደ ቁምቡርስ ተበላልተው ያልቃሉ አፋቸውን የፈቱበት የፖለቲካ ቦጊዳቸውን የቆጠሩበት ቋንቋቸው መበላላት የሚል ስለሆነ እንዳትረሷ ትችን ቃል እና ምን ነው የግለሰብ አዲስ አበባ ዙሪያ ነው ውጊያ የተካሄደ ያለው እያለን ነው እንደነ ሰሞኑን እንደጀገኑብን ሰዎች እንደነኝ ሰዎች ዑታ እንደነኝ ሰዎች ጩኸት ቢሆን አዲስ አበባ ገብተው ነበር እና ዛሬ ነፋስ ያለም እያጀገኑ ያሉት ማንን ነው ጽንፈኛን ነው ቲፒልፍም በነገራችን ላይ የአማራነት ወደ ትግራይ ጦርነት ወደ ጦርነት ለማስገባት ሲፈልግ የዘር ማጥፋት እየተፈጸመብህ ነበር ያለው እነ ፋይሲሌን ያለም ያኔ የምን እያሉ ነበር ቲፒልፍ ውጊያ ስለፈለገ ነው የትግራይን ህዝብ እንዲህ የሚለው እያሉ ነበር ዛሬ ለፋኖ እነሱ ይህንኑ መሰለ ፕሮፓጋንዳ ሲሰሩለት ይህንን ዘንግተውታል አብይ አህመድ ወደ ግንባር በርካታ ጉዳዮችን ገልጧል የአብይ አህመድ ያኔ ወደ ግንባር መሄድ እኝን ማስረጃዎች እንድናገኝ አድርጎናል ቀጣዩ የምንመለከተው ሰው መሳይ መኮንን ይሆናል እስቲ እንመልከተው የጠቅላይ ሚኒስትሩ ወደ ግንባር መሄድ በምን ቃል ነበር የገለጠው ሚኒስትር አብይ አህመድ ወደ ግንባር መሄዳቸውን ይፋ ሲያደርጉ ቀላል ውሳኔ አይደለም አለም ታሪክ እንደዚህ አይነት መሪዎች ውሳኔ ሲወስኑ ትልቅ ክስተት ተደርጎ መታየት ነው ያለም እንዲህ ነበር የገለጠው ይህንን ቪዲዮ ሰብስቦ ኢንተርኔት ላይ የጫነሰው በነገራችን ላይ አክባሪው ነኝ እኔ አግኝቸውም እንደ ዥዋዥዌ የምል ሙዚቃ ማጅቦታል ቦታል እንደ ዥዋዥዌ የሆኑ ነገሯ ወደ መቆበት ነው ብሎ እናዳሯ ይላል እንግዲህ ነጀርቦሴ ረ ጀርቦሴ አድጎ የሚጥሩ ቦታ ሆናል ይሆናል ም ስሙን ማጠፋው ግን እኚህ የኒዎቹ የኒው ጀርቦሴዎች እንደምትመለከቷቸው ናቸው ጉዳያቸው የመከላከያ መነካት አይደለም ጉዳያቸው ጽንፈኝነት አይደለም አብዛኞቹ በነገራችን ላይ ይቅርታይን ቃል ስላልኩት ጠቅላይ ሚኒስትሩ የመጣበት የዘር ሃረግ የምናውቀው የቤተሰቦቹ የዘር ረግ ብሄር የምናውቀው ባይሆን ኖሮ ሰሞኑን የሚጮወቱን ጨወት አይጮሁም ነበር ታማኝ በየነ ኦሮሞ መሆኑን እያወቀን አብረን ቆመናል ብሎን ነበር ከዚህ ቀደም እኚህ ሰዎች ራሳቸው እርሚያውበት ቦታ በጣም ይገርመኛል በጣም ይገርመኛል የእነሱ ሺ ጫጫታ የእነሱ ሺ ጩኸት የእነሱ አደገኛ ፕሮፓጋንዳ ሰሪነን ባይነት በትግራይው ጦርነት የፈየደው አንዳች እንዳልነበር የምናስታውሰው ጌና ቃል በኤርተኛና ዘረኛ ጭንቅላት እንጂ አንገት የለውም የኋላውን አይመለከትም እኛውም ሙቶች ናቸው ሙት ሆነው የሙት ኑሮ እየኖሩ ያሉ በድኖች ዛሬ ጠቅላይ ሚኒስትሩ ኢትዮጵያ አይደለም ለኦሮሞነት ነው የሚሰራው የምስል ኢትዮጵያዊነት ነው የሚያራምደው ያለን አንድ አርጋቸው ጽጌ አንድ ሳይሆን አደናግራቸው ጽጌ ያኔ ስለ ጠቅላይ ሚኒስትር አብይ አህመድ አስመሳ መሆን ምን ብሎን ነበር በመጀመሪያ እንዲህ አይነት ውሳኔ ላይ በመድረሱ በጣም አልተገረምኩም ምክንያቱም የዚህ አይነት እምነት ያለው ሰው መሆኑን ተጠራጥሬ ያላቅ ቴሌቪዥን በኢትዮጵያ ልውና ከመጣ አንገት ቀላለሁ የሚል ንግድ ሲናገር ለፕሮፓጋንዳ እንዳልሆነ የሚናገረው ለበጣ እንዳልሆነ ከምሩ እንደሆነ ከሚያውቁት ጥቂት ሰዎች መካከል አንዱ እኔን ነው ፈታኝ ሰዓት በአራያነት ከፊት በመቅደም ይህንን ራስን የአገር ህልና የማስከበር ጦርነት እመራለሁ ብሎ በመነሳቱ በደንብ ለሚያውቁት ሰዎች የሚያስገርም አይደለም ሁኔታዎች ፈታኝ ሲሆኑ ፈተናውን የሚመጥን አመራር ለመስጠት ነው እንደተመለከታችሁት ነው እንግዲህ እንደተመለከታችሁት ነው አብያዊ ጠጅ ስትጠጣ አብያዊ ስካር አናት ላይ ሲወጣ አብያዊ አጠፋሪ ሲጨስብህ እንዲህ ነው ይህን የአብየ ጸመ ሰውር ለዋለው ግዙፍ የነበርክ ሰው ይሰውረሃል ሰብ አልባ ያደርግ ምንም ያደርግል ምንም ትላንትን ያስረስሃል እነህ ሰዎች ከነህ ሰዎች ወደ ኋላ የማሰብ አቅም በላይ የመኪና ስፖኪዮ ወደ ኋላ የማሳየ ትልቅ አቅም እንዳለው ኔ እየተረዳሁት ማለት እናንተ አታገናዝቡ እናንተ አታስቡ እናንተ እርሱ እናንተ ዘንጉ እኛን ግን በዚህ በጠን ዝንጉ አድርጎ ማሰብ በጣም ነው ግራ የሚገባው አብይ አመድ ባለፉት አምስት ዓመታት ጦርነት ከሰበከ ግጭት ከነዛ ሆነ ብሎ ያን ሲያደርግ ከነበረ እናንተ አብይ አመድ 8 ጀምራችሁ ከስምንት ወር ወይ ከስድስት ወር በፊት ነው ወር ባለፉት አምስት ዓመታት በተካሄደው አብይ አመድ አካሄዷል ባላችሁት ግጭት ጥንሰሳ ውስጥ በፕሮፓጋንዳው ሚና የሜሲና የሮናልዶን ስፍራ እናንተ የምትወስዱት ስለዚህ እኩል ተጠያቂነት አለባችሁ ማለት ነው ምን ሊሆን ብላችሁ ስደግፉ ነበር ምን ፈልጋችሁ ነው ባለፉት አምስት ዓመታት ግጭት ሲንጠነሰስ ከነበረ የተኩላ ስራ ሲሰራ ከነበረ አብይ አመድ ለምን አብራችሁ ቆማችሁ? ለምን ምን ነበር ምክንያታችሁ አብሮ ለመቆም በስሙ መማል ነበር የቀራችሁ አብይ አህመድ ያማልዳል ልትሉን ትንሽ ነበር የቀራችሁ ዛሬ ምን ተገኝቶ ነው የዛሬው ፅንፈኛ የሰፈራችሁ ሰው ስለሆነ ወይስ እናንተ እንደምትሉት ስለተገፋ ተጋግሜ እንዳልኩት የአማራ ህዝብ ከተገፋ ከተበደለ ራሱ ትግሉ እናንተ እጅ ከገባ ተጠልፏል ብራዝር ምንም የረባ ትግል ማድረግ የምትችሉ ሰዎች አላችሁ አንዳንዶቹ ቲፒልፍን አርበድብደው እንደጣሉ ያስባሉ ይሆን መቼ ስማል ግን በድሮ በሬ ያረሰ የለም በትላንት ስም የዛሬ በደልህ ልታካክስ አትሞክር የትላንት ተራራነትን እየነገርከኝ የዛሬን ከቁንጫ ማነስህን ለመደበቅ አትጣጣር መልከጥፉን በስም ይደግፉ አይሰራም። አያዋጣም መከላከያ ሰራዊትን ማንም ነካው ማ ጽንፈኛ ጽንፈኛ ከጠቅላይ ሚኒስትሩ ጋር ያረራቃቸው ትልቁ ነገር ጠቅላይ ሚኒስትሩ ከቲፒልፍ ጋር ተደራድሮ በትግራይ ሰላም ማምጣቱ ነው ለምን ተደራደረ ነው ትልቁ ኮንሲኮንስ ትልቁ ኮዛቸው ለዚህ ጉዳይ በአማራ ክልል የሚካሄደውስ እየተደራደረ አይደለም ነው የሚሉት አለደራደር የሚያለው ደግሞ እነሱ የሚደግፉት አካል እና እነኚህ ሰዎች አብያዊ ጠጅ አላሰከራቸውም ነው የምትሉት የጠቅላይ ሚኒስትሩ ድጋሚ ወደ ግንባር ቢሄድ ሊሉን የሚችሉትን አስቡት አሁን ጠቅላይ ሚኒስትሩ ድጋሚ ወደ ግንባር ቢያቀና ምንድን ነው ሊሉ የሚችሉት የዘር ማጥፋቱን ሊያቀጣጥል ወደ በረሃ ወረደ የሚል ሰበር ዜና ወይስ ሌላ ምን ሌሉን የሚችሉት እነዚህ ሰዎች ወዳጄ ኢትዮጵያዊነትን በድመት ባህር አታራምዶ አታራምዶ አንተን ያልነኩ ሲመስል ተለሳልሰህ የተነካ ሲመስል ጥፍር መዘህ ኢትዮጵያዊነትን ማስቀጠል እችላለሁ ማለት ሂድና ሌላ ሙኝ ይፈልግ ሌላ ሰው ሙኝ እንዳውም በጉዞቸው ችግር ገጥሟቸው ሁሉ ነበር ብሏል ፋሲሊ ያለሚያኔ ወዳጄ እኚህ ሰዎች ከጠቅላላይ ሚኒስትር አብይ አመድ ቆመው አያውቁም ከጎኑ ቆመው አያውቁም የወጡበትን እንጨት ለቀማ ረስተው ለጨዋታ ነበር አብረው የተሰለፉት ሲመሻሽ ትዝ ብሏቸው ነው የእንጨት ብሔርተኝነታቸው ወደ ኋላ የተመለሱት ይሄኛውን ሰበዝ ይሄኛውን ጭራሮ እንደ ትዝታ ወልዴ ጓዳ መዞ መስጠት ስላልቻለ ለእነዚህ ትልልቅ ጀርቦሴዎች እናውቃለን ብንናገር እናልቃለን ብለን የምናልፋቸው በጣም ብዙ ጉዳዮች አሉ ረፉ እንጂ እን ረፉ እንጂ ምነካችው በጣም እኮ ማለት በጣም እንጂ እኔ ጠቅላይ ሚኒስትር አብይ አህመድን 98 ወ95 እርግጠኛውኝ የመናገር የምችለው እኚህ ሰዎች ለቃለ ምልልስ ጠይቀውት የሚያውቅ ይመስለኛል ሳስበው ሳስበው እና ጠቅላይ ሚኒስትሩ ያንን ቃለ ምልልስ አለመስጠቱ በጣም የሚያኮራ ነው በእውነት ባለሳ ሳጠይቀውት ነው ሳይጠይቁት አይቀሩ እኚህ ሰዎች በተለይ አክሮባቲስቱ ሰው አንድ አርጋቸውን በፈለገው ቦ የሚነዳው ሰው ከጠቅላይ ሚኒስትሩ ጋር ብር ወ ያለው ያለን ሰው በእርግጠኝነት ሊጠይቁ ይችላል ቃል ቃልብልልስ ለማድረግ እና ጠቅላይ ሚኒስትሩ ተጠይቆ ካልሰጣቸው አክባሪው ነ ይቆጨኝ ነበር ገብቷል ምናልባት ወደፊት ለእኔ ሰጡኝ ሆን አልሳቸው ብለ እዚህ ጋር ቀብዳት ይዘ ታልፋለ ማለት እና ምልል ነው ሳስባቸው ያስቁኛል ሳስባቸው ያዝናኑኛል ማሰብ የማንችል የሚመስላቸው ነገር ይገርመኛል ከባልሽ ባሌ ይበልጣል ሽሎ አበድርኝ ነው የነሱ ተቃውሞ ከእኔ ጽንፈኛ የከሬ ጽንፈኛ ነው ክፉ ምንም ተመሳሳይ ነገር ቢያደረጉ ምንም ፕሮፖጋንዳቸው ቢመሳሰል ምንም ኢትዮጵያን ለማፍረስ ቢሆንም የሚሰሩት የእኔ ጽንፈኛ አይነካም አትንኩት ነው ለዚህ መንደርደራ የሚሆነው ደግሞ የፈረደበት ኦሮሞማ ነው የኦሮሞነት ነው ታስቁኝ ያላችሁ አብይ አመድ ከትልልቆቹ የኦሮሞ ካምፕ ብሄርተኛና ፖለቲከኞች ከነ ጀዋር መሀን ምርጋ ሲጠዛጠዝ አብረውት ቆመዋል እ ሰዎች እነ ጀዋር መሐመድ ኩርፍያ የሚመነጨው ከዚህኛው ካምፕ ጋር ነው ጠቅላይ ሚኒስትሩ ከሚል ነገር ነው በነገራችን ላይ ጀዋር መሀመድ ቀላል ፖለቲከኛ አይደለም ብሎ ከሚያስቡ ሰዎች ውስጥ ነኝ እና ግን የገዛ ይጓቸው የገዛ ብሪታቸው ከጠለፏቸው ሰዎች ውስጥ ነው እንደ ፖለቲከኛ ስንመዝነው ከነኚ ፖለቲከኞች ጋጋታ የጀዋር መሐመድ ዝምታ ሚዛን ትደፋለች ምንም ለማለት ፈልጌ አይደለም ምንም ሰውየው ያበይ እፀ መሰውር ከነካቸው ሰዎች ውስጥ ነው ስትጋጭ ነው ከማይነካ ነገር ጋር ተጋጭቶ ነው እሱ ገብቷል ፖለቲከኛ አይደለም አላዋቂ አይደለም የባህል ፖለቲከኛ አይደለም ሰውየ ጀዋር መሐመድ ምንም እንኳን ይህን ያነሳቱ ነገራችን ላይ ያ ካምፕ የዛን ጊዜ ለመንከሱ ጋር ከጠቃኝ ሚኒስትሩ ጋር ቆም ያለው የሚለው ለም እንደነበር ለማሳየት እና ምልል ነው የሚናቅ ፖለቲከኛ አይደለም ሰውየ ግን ምልል ነው ከማይጋጭ ነገር ጋር ተጋጭቶ ተኖ የጠፋ ፖለቲከኛ ትንሽ ጎን መግራት ቢችል ጥሩ ይሆን ነበር የገዛ ብሪታቸው ከጠለፋቸው አብይን ዝቅ አድርገው ከገመቱ ዝቅ በማድረጋቸው ዋጋ ከከፈሉ ሰዎች መካከል ይጠቀሳል ጃ ጃ ጃ ጃ ብቻ ብቻ እንደዛ ነው እና እነህ ካምፖች በኦሮሞነት ነው ጠቅላይ ሚኒስትሩ ናሁ እየከሰሱት ያሉት እና እናስታውሳችሁ እን ትልልቆቹ የኦሮሞ ካም ፖለቲከኞች ስል ከጠቅላይ ሚኒስትሩ ጎና አይደሉ ድራማ አትስሩ ብዙ አብዱ አትስሩ ጎል የሌለው አብዱ ላይ ናቸውን መሃል ሜዳው ላይ አብዶ ትሰራላችሁ አብዶ አብዶ ጎል የለም ወፍ ወፍ ጎል ወፍ አብዶ መሰሩት እናንተ ናችሁ መረቡ ላይ ኳስ የሚያሳርፈው ሌላ ነው እና ከሰሞኑ አዲስ አበባ እየመጣን ነው ኢትዮጵያዊነት ይዞን ነው እንጂ ክረምቱ ይውጣ ብለን ነው መስከረም እንመጣለን ያልከን ሰውዬ ደናን እንዴን ምንን ነው የሚያምቆየብ ደፂ ከላይ ሆኖ እኛማ ሰሞን እንዲያርጎን ነበር ያለ ነውእና ብቻ አስቂ ነው ፕሮፓጋንዳ መሬት ላይ የሌለ ነው የሚበጀው ሰላም ነው እነህ ሰዎች እንደሚሉት ይህ ምሳል አይደለም ሌላውን ተኩላ እያሉ በተኩላ ባህሪ እንደሚጫወቱት እንደሚያንቀረቀቡት ኢትዮጵያዊነት አይደለም የምስለኔ የማስመሰል የአሻንጉሊትነት ኢትዮጵያዊነታቸውን የተነኩ ሲመስላቸው ጥፍር ሲመዙ አይተነዋል ምን እንደሆኑ እና ብዬ ወደ ግንባር ድጋሚ ቢያቀና ይህን ይላሉ ወይ እና የጠቅላይ ሚኒስትሩ ያኔ ወደ ግንባር ማቅናት ያስለፈለፋቸውን ነገር ስናገኝ ደስ ነው ያለን አብይ ወደ ግንባር ብዙ ሚስጥር ገልጧል ብዙ እውነት ገልጧል እና እነዚህ ሰዎች ጋር ብዙ አትመርኮዙ ከዚህ በላይ በምሰል ኢትዮጵያዊነት የሚታለል የለም በተደጋጋሚ እንዳልኳችሁ እነህ ሰዎች በኢትዮጵያዊነት ፍቅር የወደቁ መስሏቸው በብሔራቸው ፍቅር የወደቁ የቲፔልፍ ጥላቻ ናታቸው ላይ ወጥቶ የኢትዮጵያ ፍቅር አናታቸው ላይ ወጣ የመሰላቸው ሰዎች ናቸው የሆነ አካል ጥላቻ ሲበዛ ፍቅር ይመስልና ለሀገር ያለ ፍቅር ይመስላል ነው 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 ከዚህ በላይ አንሸረደድም ለማለት እንወዳለን እንግዲህ ነጀርቦሴ ከማስተዋሉ እንዲያሳርቃችሁ እንመኝላችኋለን እኛ ግን ደግደጉን እናውጋለን በጎ በጎ እናውላለን ሁሉም ነገር ከሀሳቢ ጀምራል መነሻያችን ነው የሰላም ጋዜጠኝነት ደግሞ መርሃችን ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ የኔና የናንተ ሀገር እንደ ልማዷ ታሸንፋለች ውድ የሜዳችን ታዳሚዎች ችርቆዩ